ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የ9ኛ ክፍል ፊዚክስ ዩኒት 7 ቴምፕሬቸር ኤንድ ሂት የሚለው ቶፒክ ነው። ከዚህ በፊት ፓርት 1ን የተወሰኑ ቶፒኮችን አቅርቤያለሁ። አሁን ደግሞ ፓርት 2 ኳንቲቲ ኦፍ ሂት፣ ስፔሲፊክ ሂት ካፓሲቲ ኤንድ ሂት ካፓሲቲ የሚለውን እንዲሁም ቼንጅ ኦፍ ስቴት የሚሉ ሁለት ቶፒኮችን በፓርት 2 አካትቼ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት በአክብሮት ተጋብዛለሁ። ኤንድ ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ እና ላይክ በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። ከዚህ በፊት ወደ ዛሬው ትምህርት መግባታችን በፊት በባለፈው እንግዲህ የመጨረሻው የፓርት 1 መጨረሻው ክፍል unusual behavior of water የሚል ቶፒክ ነበረ። ኢንዲቴል አላየነውም። ነካ አድርጌው ነበር ይህን ቶፒክ ያለፍኩትኝ ምክንያቱም ሰዓት በጣም ሄዶብኝ ነበረ፣ ረጅም ሰዓት ስለሆነብኝ ነው። እንግዲህ unusual behavior of water ለምን አልነው? አንደኛ ዋተር እንግዲህ የሚገኘው ከሌሎች ሰብስታንሶች ስናየው በሶስቱም ስቴት በዚህ በምንኖርበት ዓለም ውስጥ በሶስቱም ስቴት በቀላሉ መገኘት ይችላል። በሶሊድ ስቴት በረዶ ሆኖ በአካባቢያችን ልናገኘው እንችላለን። በሊኩዊድ ስቴት የምንጠቀመው ውሃ የምንጠጣው ውሃ በሊኩዊድ ስቴት እናገኘዋለን። በጋዝ ስቴት ደግሞ ምግብ ስናበስል ወደ ጋዝነት እየተቀየረ ወይም ወደ ስቲምነት እየተቀየረ የምናየው ነው ማለት ነው። ሶ ኢዚሊ በሶስቱም ስቴት በምንኖርበት ሩም ቴምፕሬቸር ማግኘት እንችላለን ማለት ነው። ሌላኛው unusual ሊያደርገው የቻለበት ዋነኛ ምክንያት ደግሞ ምንድነው? እንግዲህ እስካሁን እንደምናውቀው ከሊኩዊድ እና ከሶሊድ ደንሲቲን ስናወዳደር የሶሊድ ደንሲቲ is greater than that of the liquid density ነው። ኦኬ በውሃ ላይ ስንመጣ ግን የሊኩዊድ ደንሲቲው ነው ሃይ የሚሆነው ከሶሊዱ ይልቅ። አሁን በረዶንና ፈሳሽ ውሃን ብታነጻጽሩት የበረዶ ደንሲቲ ቀላል ነው ወይም ትንሽ ነው። የፍሉዱ ወይም የዋተሩ ደንሲቲ ግን ሃይ ነው። ለዛ ምሳሌ ሆናችሁ ዘንድ በረዶማ ቦታ ላይ ወይም ምን ልበላችሁ፣ ለምሳሌ ውሃን ፍሪጅ ውስጥ ብታስቀምጡት በጣም ከቀዘቀዘ በረዶ ሆኖ የምታገኙት ከላይ በኩል ያለውን ነው፣ ከስር በኩል ያለው ፈሳሽ ውሃ ነው። ያ ማለት ደንሲቲው የሶሊዱ ደንሲቲ ሎወር ስለሆነ በላይ ይሆናል፣ የፈሳሹ ደግሞ ከፍተኛ ደንሲቲ ስላለው ከስር ይሆናል ማለት ነው። እና ከፍተኛ ደንሲቲ የሚኖረው ደግሞ ውሃ unusual behavior ያደረገው at 4 ዲግሪ ሴንቲግሬድ ላይ ነው። ግራፍ ተዚህ ቀደም ግራፉን አይተነዋል። ስለዚህ 4 ዲግሪ ሴንቲግሬድ ላይ ፈሳሽ ነው። ወደ ታች ደግሞ ወደ 0 ዲግሪ ሴንቲግሬድ ስንሄድ ደንሲቲው ምን እያለ ይመጣል? እየቀነሰ ይመጣል ማለት ነው። ስለዚህ unusual ያስባለው እሱ ነገር ነው። ዛሬ ወደ ዕለቱ ትምህርት እንገባለን ማለት ነው። እንግዲህ የዕለቱ ትምህርት ኳንቲቲ ኦፍ ሂት፣ ስፔሲፊክ ሂት ካፓሲቲ ኤንድ ሂት ካፓሲቲ የሚል ቶፒኮች አሉት። በተጨማሪ ደግሞ ቼንጅ ኦፍ ስቴት የሚል ሌላ ቶፒክ አለ ማለት ነው። እሱን የምናይ ነው የሚሆነው። እንግዲህ ይህንን ትምህርት እስከ መጨረሻው ድረስ በትክክል ተከታተላችሁት ግልጽ ይሆንላችኋል። ነገር ግን እንዲሁ ነካ አድርጋችሁት የምታልፉት ሆነ ትንሽ ዲፊካልቲ ያለው ማለት የተወሰነ ኮምፕሌክስ ነው። እውነት ለመናገር እኔ ራሱ ይህን ስማር በነበረበት ጊዜ በዚህ ግሬድ ሌቭል እያለሁኝ ክላስ ላይ ቲቸሩ ሲያስተምረኝ አልገባኝም ነበር። ግን በእኛ ጊዜ 10ኛ ክፍል ፈተና ስለነበረ ለ10ኛ ክፍል ተመልሰን 9ኛ ክፍል ማንበብ ስለነበረብን ክረምት ላይ የክረምት መምህራኖች አሉ በትርፍ ጊዜያቸው የሚያስተምሩን ማለት እኛ እረፍትም ስለነበር እነሱም እረፍት ስለነበሩ ክረምት ላይ እንማማር ስለነበረ ያኔ ነው ተምሬ እንዲገባኝ የሆንኩት እንጂ ትንሽ ኮምፕሌክስ ነው እና እዚህ ላይ ብዙ ፎርሙላዎች አሉ። እነሱ ነገሮች ግልጽ ይሆንላችሁ ዘንድ ይህን ቪዲዮ እስከ መጨረሻው ድረስ እንድትከታተሉት በአክብሮት ጋብዛለሁ። ኦኬ ስለዚህ የመጀመሪያው ቶፒክ ምን ይላል? what are the unit of energy ይላል። ኤነርጂ እንግዲህ ተዝቀደም ብዙ ጊዜ ደጋግመን እንዳየነው ኤነርጂ ሜዠር የሚደረገው በጁል ነው ብለናል። የሳይ ዩኒቱ ጁል ነው ሳይንቲፊክ ዩኒት። ነገር ግን ሌላ ነን የሳይ ዩኒቶች አሉት። ለምሳሌ ኪሎ ጁል ሊሆን ይችላል፣ ሜጋ ጁል ሊሆን ይችላል። ኦኬ እንደ ሳይዙ ይለያያል። ከዛ በተጨማሪ ሌሎች ዩኒቶች ከጁል ውጪ ሆነ ለምሳሌ እዚህ ላይ ካሎሪ ይላል። ካሎሪም የኢነርጂ መለኪያ ነው። አንድ ካሎሪ ማለት 4.2 ያክል ጁል ነው ማለት ነው።
1 calorie is equals to the heat energy required to increase the temperature of 1 gram of water by 1 degree centigrade ይለናል። The amount of energy in joule required to increase the temperature of 1 gram of water by 1 degree centigrade is 4.18 joule approximately 4.2 joule ያልነው ማለት ነው። እንግዲህ 1 ግራም ያክልን ውሃ በ1 ዲግሪ ሴንቲግሬድ ከፍ ለማድረግ የሚያስፈልገው ኤነርጂ ምን ያክል ነው ማለት ነው? 1 ካሎሪ ያስፈልገዋል ማለት ነው። 1 ካሎሪ ደግሞ 4.2 ጁል ነው ይለናል። ሶ እዚህ ላይ ምን ሊለን ፈልጎ ነው? what are the units of energy ስለሚለን ከጁል በተጨማሪ ሌላ ዩኒቶችም አሉ ላይክ ካሎሪ እንደ ካሎሪ አይነት ማለት ነው። ሶ a calorie is less frequently used now but you will see later that its definition is connected with work we do later in this section ይለናል። anyways ካሎሪን ብዙ ጊዜ እንደ ዩኒት አንጠቀመውም ራዘር ጁልን ነው የምንጠቀመው፣ ግን ወደፊት አልፎ አልፎ ልንጠቀመው እንችላለን ነው የሚለን። what meant by the term specific heat capacity ስለ ስፔሲፊክ ሂት ካፓሲቲ 7ኛ ክፍል የተወሰነ ነገር ተብሏል። እዚህ ላይም የምናየው ነው የሚሆነው። if we were heating a substance to rise its temperature the amount of heat energy required will be depends on 3 things አንድን ኦብጀክት ቴምፕሬቸሩን ከፍ ለማድረግ 3 ነገሮች ያስፈልጉናል። ኦኬ ሂት ኤነርጂውን ከፍ ለማድረግ ማለት ነው። አንደኛው the substance being heated ሂት የሚደረገው ሰብስታንስ በዛ ዲፔንድ ይሆናል። እንግዲህ ኤነርጂውን ሂት ኤነርጂውን ምን ያህል ሂት ኤነርጂ ይፈልጋል የሚለውን ዲፔንድ የሚሆነው በ3 ነገሮች ነው ብለናል። የመጀመሪያው ሰብስታንሱ ነው። nature of the substance being heated a given mass of aluminum will require more energy to raise the temperature by 1 Kelvin than same mass of wood አሁን ከአልሙኒየም እና ከውድ ወይም ከእንጨት ስናይ በ1 ኬልቪን ከፍ ለማድረግ ቴምፕሬቸሩን ሞር ኢነርጂ የሚጠይቀው ውድ ነው ወይም እንጨቱ ነው። ኦኬ so the next is a mass of a substance ስለዚህ በሰብስታንሱ በኔቸር ኦፍ ሰብስታንሱ በማሱ the greater the mass of the substance the more heat energy will be required to rise the temperature አሁን ማሱ በጨመረ ቁጥር ከፍተኛ የሆነ ኤነርጂ ያስፈልገናል ማለት ነው ቴምፕሬቸሩን ኢንክሪዝ ለማድረግ። and finally the temperature rise ወይም simply change in temperatureን በዚህም ዲፔንድ ይሆናል። for a given mass of a particular substance a large temperature increase will require a large amount of heat energy than a small increase in temperature ይለናል ማለት ነው። ስለዚህ በ3 ነገሮች ዲፔንድ ይሆናል። አንደኛ nature of the substance፣ ሁለተኛ the mass of the substance and finally the temperature rise በ3ቱ ነገሮች ዲፔንድ ይሆናል ማለት ነው። እንግዲህ አንድን ሰብስታንስ በሆነ ቴምፕሬቸር ራይዝ ለማድረግ የሚያስፈልገው ኢነርጂ በ3 ነገሮች ዲፔንድ ይሆናል ማለት ነው። each substance has a specific capacity which is represented by C. So a specific heat capacity can be defined as the heat energy required to rise the temperature of 1 kilogram of a given substance by 1 Kelvin. እንግዲህ ያንድን የሚያስፈልግ ኢነርጂ ነው። እንግዲህ ለምን የሚያስፈልግ ኢነርጂ ካላችሁ አንድን ሰብስታንስ 1 ኪሎ ግራም የሚመዝንን ሰብስታንስ በ1 ኬልቪን ራይዝ ለማድረግ ቴምፕሬቸሩን የሚያስፈልግ ኢነርጂ which is called specific heat capacity ማለት ነው። ገብቷችኋል አይደል? አንድን ሰብስታንስ 1 ኪሎ ግራም የሚመዝንን ሰብስታንስ በ1 ኬልቪን ቴምፕሬቸር ራይዝ ለማድረግ የሚያስፈልገው ሂት ኤነርጂ which is called specific heat capacity እንለዋለን ማለት ነው። so the units for specific heat capacity joule per kilogram kelvin ነው። ይህ ከየት መጣ? ፎርሙላ ስላለው ከዛ የመጣ ነው። ስለዚህ እዚህ ላይ ደግሞ specific capacity of some materials given in the form of table ለምሳሌ የአይረን 470 ጁል per kilogram kelvin ነው። የኮፐር 420፣ የብራስ፣ የአልሙኒየም፣ የዋተር፣ የራበር፣ የግላስ specific heat capacity ተሰጥቷል ማለት ነው። አሁን ከዚህ እንደምታዩት ዋተር had largest specific capacity ያለው ማለት ነው። ያ ማለት እንግዲህ 1 ኪሎ ግራም of water በአንድ ኬልቪን ከፍ ለማድረግ ይህን ያክል ኢነርጂ ያስፈልጋል። 4200 ኪሎ ግራም ጁል ፐር ኪሎ ግራም ኬልቪን ያክል ያስፈልገናል ነው የሚለን።
ስለዚህ for the definition of a specific capacity the quantity of heat energy required, that is Q, to increase the temperature of a substance is found using the equation C is equals to Q over mc. ያ ማለት Q is equals to mc change in temperature ስለሆነ ማለት ነው። So mass is m is the mass of the substance, C is the specific capacity of that substance, and change in is the change in temperature or the temperature rise. It can be measured either using degree centigrade or Kelvin, because part 1 ላይ change in temperature እና change in Kelvin እኩል ናቸው ብለን አውርተናል። ለምሳሌ እዚህ አንድ ምሳሌ እንውሰድ እስኪ። calculate the quantity of heat energy required to heat 1 kilogram block of iron from 290 Kelvin to 320 Kelvin. The specific capacity of iron is 470 joule per kilogram Kelvin ተሰጥቶናል። አሁን ጊቭኖቹ እንደምታዩቸው ማሱ 1 ኪሎግራም ነው። ቴምፕሬቸር ራይዝ ያደረገው ከ290 ወደ 320 ነው። ቼንጁን ሁለቱን ቀንሰን የምናገኘው ነው። የሲ ቫልዩ ደግሞ 470 ተሰጥቶናል ማለት ነው። ስለዚህ ኪው ኤምሲ ቼንጅን ቴምፕሬቸር እንላለን። ኤማችን ተሰጥቶናል፣ ሲ ተሰጥታናለች፣ ቼንጅን ያለ ተከተን እናመጣዋለን ማለት ነው። ስለዚህ ኪው ኢዝ ኢኳልስ ቱ 1 ኪሎ ግራም ታይምስ 47 ታይምስ 30 ቼንጅንቲ ነው ቀንሰን ያመጣ ነው ማለት ነው። ስለዚህ ኪዋችን ስንት ይመጣል? 14100 ጁል ወይም 14.1 ኪሎ ጁል ይመጣል ማለት ነው። ስለዚህ 14.1 ኪሎ ጁል ኦፍ ሂት energy would be required to rise the temperature of 1 kilogram of iron by 30 Kelvin, ወይም ከ290 ከልቪን ወደ ስንት ወደ 320 ከልቪን ከፍ ለማድረግ 14.1 ኪሎ ጁል ያክል ኢነርጂ ሂት ኢነርጂ ያስፈልጋል ማለት ነው። ሌላኛው ኤግዛምፕል calculate the quantity of heat energy lost from 580 gram sample of water if it cools from 333 Kelvin to 278 Kelvin. The specific capacity of water is 4200 joule per kilogram Kelvin ነው። ይህ እንግዲህ አሁን ኩል ለማድረግ ቅድም ራይዝ ለማድረግ ነበር ቴምፕሬቸሩን፣ አሁን ደግሞ ከ333 ወደ 278 ቴምፕሬቸሩን ለመቀነስ ኳንቲ ኦፍ ሂት ሎስ ያደረገው ምን ያክል ነው ነው። ስለዚህ ኩል አደረግ ነው ማለት ቼንጅን ቴምፕሬቸር ኔጌቲቭ መጣ ማለት ነው። ሶ ኤም ማስ 0.58 ይሆንልናል። እዚህ ላይ ይሄን ስንቀንሰው ማስ 0.58፣ ሲ 4200፣ ቼንጅን ቲ ደግሞ 55 ይለናል፣ ግን ኔጌቲቭ 55 አድርገን እናስቀምጠዋለን። ከዛ ቫልዩ እንደምታዩት 134 ኪሎ ጁል ስናበዛው 134 ኪሎ ጁል ሎስት ብለን እናስቀምጠዋለን፣ ወይም ኔጌቲቭ አድርገን እናስቀምጠዋለን። ኦኬ፣ ምክንያቱም ሉዝም ብዙ ጊዜ በኔጌቲቭ ሳይን ነው የምናስቀምጠው። So as 580 gram sample of water cools from 333 Kelvin to 290 Kelvin, it would lose 134 kilojoule of heat ያክል ያስፈልጋል ማለት ነው። እንግዲህ ከዚህ ወደዚህ ይሄ 290 የሚለውን አስተካክሉት፣ 278 ነው። ምክንያቱም እዚህ 278 ስለተሰጠ እንዳይደናገራችሁ 278 ከ333 ወደ 278 ዲክሪዝ ለማድረግ ቴምፕሬቸሩን ወይም እንዲቀንስልን ኩል ለማድረግ 134000 ከልቪን ኪሎጁል ከኪሎጁል ያክል ሂት ኤነርጂ ያስፈልገናል ማለት ነው። ወይም ወደ ሰራውንዲንጉ ይለቀቃል ማለት ነው። የኛ ያህል ሂት። ሌላኛው how can we find the specific capacity of a substance? ስፔሲፊክ ካፓሲቲ ኦፍ ሰብስታንስ ወይ ሲምፕሊ ሲን እንዴት አድርገን ካልኩሌት እናደርጋለን ነው የሚለን። እንግዲህ ፎርሙላ ላይ ተጠቅመን በዛ ፎርም ካልኩሌት ስናደርግ ቆይተናል። አሁን ደግሞ በሌላ ፎርም ማግኘት እንችላለን ወይ አይነት ነው። So there are several methods we can use to determine the specific capacity of a substance, but remember that to calculate this value we will always need to know the mass of the substance, the amount of heat energy supplied to it, as well as the starting temperature. ስለዚህ ምን ያስፈልገናል ማለት ነው? አንደኛ ማስ ኦፍ ሰብስታንስ ያስፈልገናል፣ ሁለተኛ አማውንት ኦፍ ሂት ኤነርጂ ኪው ማለት ነው፣ ሁለተኛ ደግሞ ስታርቲንግ ቴምፕሬቸር እና ፋይናል ቴምፕሬቸር፣ ምክንያቱም ቼንጁን ማወቅ ስላለብን ማለት ነው።
ሶ እነዚህ ሁሉም ከታወቁ ስፔሲፊክ ካፓሲቲን በቀላሉ ማግኘት እንችላለን ማለት ነው። ሶ ሂት ኤነርጂ ሎስድ ባይ ዘ ሆተር ባዲ ኢዝ ኢኳል ቱ ሂት ኤነርጂ ጌይንድ ባይ ዘ ኮልድ ባዲ የሚል ኮንዘርቬሽን ኤነርጂ አለ ማለት ነው። ሎስ የተደረገውና ጌን የተደረገው ኤነርጂ እኩል ነው ይለናል። So sometimes we try to prevent heat loss to the surrounding using insulation. The experimental approach of measuring heat capacity and heat change during chemical and physical process are called calorimeter ይባላል። experimental approach of measuring heat capacity እንግዲህ heat capacity ለመለካት የምንጠቀምበት ኢንስትሩመንት ነው። ምን እንለዋለን? ካሎሪሜትር እንለዋለን ማለት ነው። ሂት ሎስ እንዳይኖር ደግሞ ኢንሱሌሽን እንጠቀማለን ይለናል። ለምሳሌ ኤሌክትሪካል ሂቲንግ የሚል አለ። this method can አሁን ኤሌክትሪካል ሂቲንግ የምንለው ምንድን ነው? እንየው እስቲ። this method can be used to find a specific capacity of solid or liquid. okay method used to find ለማድረግ ነው የምንጠቀምበት። ስፔሲፊክ ካፓሲቲን ለመፈለግ የምንጠቀምበት የመጀመሪያው ሜተድ ኤሌክትሪካል ሂቲንግ በመጠቀም ነው። ስለዚህ ይሄ ዲያግራም እዚህ ላይ ያለው ዲያግራም እንደሚነግረን ከሆነ the apparatus used to find the specific capacity of solidን ለመለካት የምንጠቀምበት አፓራተስ ነው ማለት ነው። in this case a hot body loses the heat energy as the electrical heater. okay losing the heat energy is the electrical heater ነው። አሁን ይዩት ኢንሱሌሽን አለ እዚህ ላይ። ኢንሱሌሽን ማለት ነው ሂት ሎስ እንዳይኖር ፕሪቨንት የሚያደርግልን ነው። እዚህ ላይ ደግሞ ሶሊድ ሳምፕል ኦፍ አናውን ማስ አለን እዚህ ላይ። ቴርሞሜትራችን አለ። ከዛስ ኤሌክትሪካል ሂተር ኦፍ ናውን ፓወር አለን እዚህ ላይ። ናውን ፓወር ማለት ይህን ያህል ፓወር ተብሎ የታወቀው። ሶ ይህ ስዕል ምንድነው የሚያመለክተው? ፋይንዲንግ ስፔሲፊክ ሂት ካፓሲቲ ኦፍ ናውን ማስ ኤን ናውን ማስ ይሁን የታወቀን ማስ ስፔሲፊክ ካፓሲቲውን ለመለካት ወይም ለማወቅ የሚረዳን አፓራተስ ነው ማለት ነው። ከዲቴል ነው እስቲ if we know the power rating of the heater and we know how long the heater is switched on for, we can determine the quantity of heat energy supplied to the block. For example, 100 watt of electrical heater supply 100 joule of heat in every second. every second እንግዲህ ይህን ያህል ዋት ከተባለ ዋት ፐር ሰከንድ ጁል ስለሆነ ማለት ነው። I mean joule per second is watt ስለሆነ ይህን ያህል joule of heat energy እናገኛለን ማለት ነው። So we will use the following experimental data to calculate the specific capacity of aluminum using this apparatus. አሁን ይህን apparatus በመጠቀም የአሉሚኒየምን ስፔሲፊክ ካፓሲቲ እንፈልግ እስኪ። 100 ዋት ኤሌክትሪካል ሂተር ራኒንግ ፎር 5 ሚኒት ያክል እየሰራ ነው እንበል ኤሌክትሪካል ሂተሩ and warmed 0.5 ኪሎግራም ብሎክ ነው ዋርም የሚያደርገው ወይም የሚያሞቀው። the starting temperature of aluminum 20 ዲግሪ ሴንቲግሬድ ሲሆን ፋይናሉ ደግሞ 80 ሆነ። ስለዚህ ኤነርጂ ሰፕላይድ ማለት ፓወር ታይምስ ታይም ነው። ስለዚህ ኤነርጂ ኢኳል ቱ ፒቲ ፓወራችን 100 ነው ሲባዛ በታይማችን እኩል ነው ስንት መጣ? 30,000 ያክል ጁል መጣልን ማለት ነው። ኦኬ 30,000 ጁል መጣ። assuming all this energy goes into a heating of the block ነው የሚሄዱ ብለን አስዩም እናደርግ። ስለዚህ ኪዋችን ስንት ሆነ ማለት ነው? በሌላ ሁሉም ወደዛ ነው የሚሄዱ ብለን ካሰብ ኪዋችን 30,000 ሆነ ማለት ነው። ሶ ኪው 30,000 ከሆነ ኪው is equal to MC change in temperature እንልና ማሳችን ይታወቃል። ኪዋችንን አወቅን፣ change in temperatureአችንን አወቅን፣ ሲን ካልኩሌት ማድረግ እንችላለን ማለት ነው። ሶ C is equal to Q over MC change in temperature አድርገን C ስንት መጣ ማለት ነው? ፋይናሊ 923 ጁል ፐር ኪሎግራም ከልቪን መጣልን ማለት ነው። እነዚህ ነገሮች ተካክተን ኦኬ ባጭሩ ሲን ካልኩሌት ለማድረግ ወይም ስፔሲፊክ ካፓሲቲን ካልኩሌት ለማድረግ ምን ያስፈልገናል? ሂት አማውንት ኦፍ ሂት ሪኳየርድ ቱ ራይዝ ዘ ቴምፕሬቸር ያስፈልገናል። ሁለተኛ ቴምፕሬቸር ራይዝ ወይም ቼንጅ ኢን ቴምፕሬቸሩ ያስፈልገናል ማለት ነው። ሶ እነዚህን ሶስቱ ነገሮች ከተሟሉልን ያ ማለት ኪውን ታወቅን፣ ማስን ታወቅን፣ ቼንጅ ኢን ቴምፕሬቸሩን ታወቅን፣ በቀላሉ ስፔሲፊክ ካፓሲቲን ማወቅ እንችላለን ነው የሚለን።
ለምሳሌ አንድ ምሳሌ እንስራ። worked example 300 gram block of brass at 298 Kelvin is supplied with 1026 joule of energy from electrical heater. Calculate the final temperature of a brass block after this heating. Assume that there has been no heat loss. Okay, heat loss የለም ይለናል እዚህ ላይ። heat loss የለም ማለት እዚህ ላይ እንግዲህ እንደምታዩት ሁለቱ እኩል ናቸው ይለናል። by the way በሆተር በዲ ሎስ የተደረገና በጌን የተደረገው እኩል ናቸው ይለናል። ከዛ እዚህ ላይ ስንመጣ the specific capacity of brass ደግሞ 380 ነው። ስለዚህ ኪዋችን ኤምሲ ቼንጅ ኢን ቴምፕሬቸር ነው። ፈልጉ የተባልን ማንን ነው? ፋይናል ቴምፕሬቸራችንን ነው። ኪው ስንት ነው? 1026 ኤም ስንት ነው? 300 ግራም ወይም 0.3 ኪሎ ግራም ኤንድ ቼንጅ ኢን ቲ አይታወቅም። ኢኒሻሉ ብቻ ነው የሚታወቀው ማለት ነው። ኦኬ ስለዚህ ቼንጅ ኢን ቲ ኢዝ ኢኳልስ ቱ ኪው ኦቨር ኤምሲ ኤም ይታወቃል፣ ሲ ይታወቃል። ስለዚህ ኢን ዚስ ኬስ ማሳችን ይሄ ነው፣ ሲያችን ይሄ ነው፣ ኪዋችን ይሄ ቫልዩ ነው። ሶ ቼንጅ ኢን ቲ ማለት 1026 ሲካፈል ለዚህ ቁጥር ቼንጅ ኢን ቲ 9 ከልቪን መጣ። 9 ከልቪን ቼንጅ ኢን ቲ ከሆነ ኢኒሻሉ ይታወቃል። ስለዚህ አሚን ፈልጉ የተባለ ፋይናሉን ነው። ኢኒሻሉ ይታወቃል። አዎ 298 ሲደመር 9 ቻንጁ ጋር ማለት ነው። ስለዚህ ቻንጅ ያደረገው ይሄ ስለሆነ ኢኒሻሉ ላይ ይሄን ስንጨምርበት 307 ካልቪን ወይም 34 ዲግሪ ሴንቲግሬድ ያክል ምን አለ ማለት ነው። ፋይናሉ ይሄን ያክል ቴምፕሬቸር ነው ማለት ነው። ስለዚህ በዚህ መልኩ ልንረዳ ይገባናል ማለት ነው። ኦኬ ስለዚህ እዚህ ደግሞ ምን ይለናል? ካሎሪ ሜትር ነው። ካሎሪ ሜትር ደግሞ ምን ነው ይለካልናል ያል እዚህ ላይ ስለ ካሎሪ ሜትር አውርተናል። ካሎሪ ሜትር ማለት experimental approach of measuring heat capacity and the heat energy during chemical and physical properties called calorimeter። አሁን በፊዚካል እና ኬሚካል ፕሮሰስ ጊዜ ሂትን ሜዠር ሊያደርግልን የሚችል ኢንስትሩመንት which is called calorimeter እንለዋለን ብያለሁ ማለት ነው። ስለዚህ the electrical heater has a power rating 200 watt. It causes the water to increase the temperature from 25 degrees centigrade to 74 degrees centigrade after running for 5 minutes. አሁን እንግዲህ ኤሌክትሪካል ሂተሩ ቴምፕሬቸራችን ማነው 200 ዋት የሚጠቀም ኤሌክትሪካል ሂተር ነው። የዋተር ቴምፕሬቸራችንን ከ25 ወደ 74 ከፍ አደረገልና አሞቀልን። ለምሳሌ የውሃ ማሞቂያ ነው እንበለው። ስለዚህ 200 ዋት የሚጠቀም ማሞቂያ ወይም የውሃ ማፍያ ቦይለር ብንለው ከ25 ወደ 74 ከፍ ቢያደርግልን ለ5 ደቂቃ ያክል ነው ራን ያደረገው። 5 ደቂቃ ፈጅበት ይሄን ለማድረግ። ማሱ ስንት ነው ተብሏል? 200 ግራም ነው። ማስ ኦፍ አልሙኒየም ኦፍ ካሎሪ ሜትር ኤንድ ስቲረር ስንት ነው? 400 ግራም። እንግዲህ ከዚህ በኋላ ነው ዋናው ትምህርት የዚህ ቶፒክ ዋናው ትምህርት እየተጠረና ትንሽ ወሰብሰብ እያለ የሚመጣው። ኦኬ አሁን ስቲረር ማለት ማማሲያው የምናማስልበት እና አልሙኒየም ካሎሪ ሜትሩ ደግሞ ማሽኑ ነው። በዛ ማሽን ውስጥ ነው እንግዲህ ውሃችንን ልናፈላ እየፈለግን ማለት ነው። ኦኬ ውሃችንን ከ25 ወደ 74 ከፍ ልናደርግ የፈለግነው ማለት ነው በ5 ደቂቃ ውስጥ። ስለዚህ አሁን እዚህ ምን ወስደናል? አንደኛ የዋተሩን ኢንፎርሜሽን ወስደናል እዚህ። ሁለተኛ ደግሞ የካሎሪ ሜትሩን ኢንፎርሜሽን that is the mass of aluminum calorimeter እና ስቲረሩ በአንድ ላይ ሁለቱ ሆነው ስንት ነው? 400 ግራም ነው እንግዲህ ስቲረሩ ይሄ ነው። እዚህ ላይ ምን አለ? አልሙኒየም ካሎሪሜትር አለ። ስለዚህ ስፔሲፊክ ካፓሲቲ ኦፍ አልሙኒየም ደግሞ 910 ጁል ፐር ኪሎግራም ካልቪን ነው። So heat energy supplied by the heater is equals to heat energy received by the water plus heat energy received by the calorimeter. ይችን ኢኩዌሽን ተጠቀሟት። እዚህ ላይ ቀደም ስነካካት ነበር። heat energy lost by the water body is equals to heat energy gained by the cooler body የሚለን ነገር አለ። ኦኬ ስለዚህ በሂተሩ ያገኘነው ሂተሩን ያጣውን በረባቸው እኩል ነው በዋተሩና አልሙኒየሙ ላይ ያገኘውን
ኢነርጂ ጋር እኩል ነው የሚለን እዚህ ጋር ስንመጣ። ስለዚህ ሂት ኢነርጂ ሰፕላይድ ባይ ዘ ሂተር ወይም ያው ሰፕላይድ አልነው እንጂ ምናልባት ኤሌክትሪካል ኢነርጂ ስለተጠቀመ ነው እንጂ ኤሌክትሪካል ኢነርጂ ባይሆን ኖሮና የሆነ የሞቀ ነገር ቢሆን ሉዝ ያደርጋል። ኢነርጂ ሎስት ባይ ዘ ሂተር ልንለው እንችላለን። ግን ሂተሩ ኤሌክትሪካል እየሰራ ስለሆነ ሰፕላይድ ባይ ዘ ሂተር እንለውና QH ማለት ነው which is equal to ኢነርጂ ሪሲቭድ ባይ ዘ ዋተር ውሃውን እያፈላ ነው አይደል? በዛ ያገኘው ሲደመር በካሎሪሜትሩ ያገኘው ጋር እኩል ነው እንላለን። So the water and the stirrer will be in thermal equilibrium and is the temperature change for both will be the same. አሁን በስቲረሩ እና በዋተሩ ያለው ቴምፕሬቸር ቻንጅ ተመሳሳይ ነው ምክንያቱም በአንድ እንትን ውስጥ ነው ያለ በካሎሪሜትሩ ውስጥ ነው ያለ ሁሉም ከ25 ወደ 74 ነው ያለ ያ ማለት ቻንጁ ስንት ሆነ ማለት ነው 49 ዲግሪ ሴንቲግሬድ ወይም 49 ኬልቪን ነው ማለት ነው ቻንጁ። ስለዚህ heat supplied by the heater ማለት ነው ኢነርጂ ነው ባጭሩ ኢነርጂ ኢኳል ቱ ፓወር ታይምስ ታይም ፓወራችን 200 ነው 200 ዋት ታይማችን ደግሞ ለ5 ደቂቃ ነው። ስለዚህ ወደ ሚኒት እንቀይረውና 200 ሲባዛ በ300 ስንት ይመጣል 60000 ወይም 6000 60000 ጁል ይመጣል ማለት ነው። ስለዚህ heat supplied by the heater ማለት 60000 ጁል ነው ማለት ነው። heat energy received by the calorimeter and the stirrer ደግሞ ስንት ይሆናል QC is equal to MC change in temperature QC is equal to mass of the stirrer and the calorimeter 0.4 kg ሲባዛ የአልሙኒየሙ የሲ ቫልዩ ወይም ስፔሲፊክ ካፓሲቲ ኦፍ አልሙኒየም 910 ነው ሲባዛ በቼንጅ ኢን ቴምፕሬቸር ዛት ኢዝ 49 ስለዚህ QC 17836 ጁል መጣልን ማለት ነው። ሌላ ደግሞ አንድ እንፈልጋለን heat energy received by the water አሁን ሪሲቭድ ያደረገ ካሎሪሜትሩ ዋተሩን ነው ከየቱ ከሂተሩ ማለት ነው። ስለዚህ heat energy received by the water ማለት አይወት QH ማለት QH is equals to QW plus QC QC አወቅን QH አወቅን QW መፈለግ እንችላለን ማለት ነው የዋተሩ so QH 60000 እኩል ነው የዋተሩ ሲደመር የQC ስለዚህ QW ማለት ስንት መጣ 60000 ሲቀነስ 17836 ስንት መጣ 42164 ጁል መጣ ማለት ነው። ስለዚህ ስፔሲፊክ ካፓሲቲ ኦፍ ዋተር ስንት ነው እና ስለዚህ QW is equal to MC change in temperature ከዛ ሲ ማለት QW that is ስንት ነው 42164 ሲካፈል ማሱ ይታወቃል 0.2 ግራም ስለተሰጠን ማለት ነው። ከዛ change in temperature ደግሞ 49 ኬልቪን ወይም 49 ዲግሪ ሴንቲግሬድ ነው። ከዛ ስንት ሆነ ሲ 4302 የኖርማል ዋተር ሲ ግን ስንት ነው 42 ነው 42 ማለት 4200 የ4300 ደርሷል። እንግዲህ በቴምፕሬቸር አፌክት ይደረጋል አሁን የሲ ቫልዩ በቴምፕሬቸር አፌክት ይደረጋል ቴምፕሬቸሩ ኢንክሪዝ ሲያደርግ ወይም ዲክሪዝ ሲያደርግ the value of specific capacity of the water vary ያደርጋል ማለት ነው። so once again this is an experimental value ነው ይሄ እንግዲህ so one major source of error will be heat loss to the surrounding despite the precaution taken አሁን ይሄ ለምሳሌ ኖርማል ዋተር ቢሆን እንግዲህ ዋተርን ባንድ ዲግሪ ሴንቲግሬድ ከፍ ለማድረግ የምንጠቀመው 42000 ያክል ኢነርጂ ነው ካልኩሌት አድርገን የመጣ ግን 4200 ነው ካልኩሌት አድርገን የመጣው 4300 ነው። የእንግዲህ most of the time ለምንድን ነው ይሄ ሆነው 4200 ለምን አልሆነም ከተባለ አንደኛ የቴምፕሬቸር ኢፌክት አለ ሁለተኛ ከቴምፕሬቸሩ በተጨማሪ በዋናነት ግን ኤክስፐሪመንቱን ስንሰራ ቴምፕሬቸር ሎስ አለ ወይም ሂት ሎስ አለ ማለት ነው። ስለዚህ በዛ ምክንያት ነው ይሄ ቫልዩ ትክክለኛ ውጤት ሳያመጣ ይቀር ማለት ነው። ሌላው ደግሞ ሜተድ ኦፍ ሚክስቸር ይባላል። this method can be adapted to measure the specific capacity of solid or liquid
Okay. In diagram 39 ላይ 39 ማለት የቱ ነው? ይሄ ማለት ነው determine the specific capacity of bolt using the method of mixture. ሜክስቸርን ተጠቅመን የቦልትን ስፔሲፊክ ካፓሲቲ እንዴት እንፈልጋለን የሚል ነው። ስለዚህ በዚህ ዲያግራም ላይ ምን ይለናል? To determine the specific capacity of solid, that is a bolt ማለት ነው. Solid with a known mass ms ብንለው is heated in a water bath at 100 degree centigrade for at least 5 minutes ያክል ቢቆይ እና ስፔሲፊክ ካፓሲቲውን ብንፈልግ ማለት ነው የዚህ ሶሊድ the solid is then quickly transferred to the cold water of known mass mw in the calorimeter. We know that the starting temperature of the solid object is 100 degree centigrade ነው starting temperature ምክንያቱም ፈላው ውስጥ ስለነበረ once in the calorimeter the hot object in this case steel bolt ማለት ነው lose some energy to the colder water and the colder calorimeter and the steer the water and record the highest temperature of thermometer ይላናል። አሁን እንግዲህ የምታዩት ነው ይሄን ኦኬ እዚህ ላይ ሂት እየተደረገ ነው ቤከር አለን ዋተር አለን ስቲል ቦልት አለን ኮተን ትሬድ አለው ይሄ የሚያዣው ነው እንትኑን ለመያዝ የምንጠቀምበት ከዛ ሂት እያደረግነው ነው ከዛ እዚህ ላይ ደግሞ እዩት ስቲረር አለን ኮተን ትሬድ አለው calorimeter አለው and steel bolt አለው okay ስለዚህ in this case the heat lost by the hot bolt will be equals to the heat gained by the water and the calorimeter and the stirrer አሁን እዚህ ላይ ፈለ ውሃ ላይ አሁን ሂት እየመታው ስለሆነ ውሃው ኦልሬዲ ፈልቷል 100 ዲግሪ ሴንቲግሬድ ላይ ነው እና 100 ዲግሪ ሴንቲግሬድ ላይ የሆነ ቦልት ከተን ቦልቱም አብሮ ሞቋል ይሄን ቦልት አውጥተን እዚህ ቀዝቃዛ ውሃ ላይ ከተት ነው በኋላ የቦልቱን ስፔሲፊክ ካፓሲቲ መፈለግ ማለት ነው ያ ማለት እዚህ ላይ የሞቀ ነበር ወደ ቀዝቃዛ ውሃ ሲገባ ሂት ሎስ ያደርጋል ማለት ነው የቦልት ውሃውና ስቲረሩ ደግሞ እንዲሁም ካሎሪሜትሩ ደግሞ ምን ያደርጋል ሂት ጌን ያደርጋል from this bolt ማለት ነው ስለዚህ እንዴት ነው ካልኩሌት የምናደርገው ነው የሚለው so mass of the water is 200 gram specific capacity of the water is 4200 joule per kilogram kelvin ነው mass of copper calorimeter ደግሞ እና ስቲረሩ ሆኖ 100 ግራም ነው በአንድ ላይ specific capacity of copper ደግሞ 4200 ነው አንድ ነገር እዚህ ልትረዱ የሚገባ ደግሞ የስቲረሩንና የካሎሪሜትሩን ስፔሲፊክ ካፓሲቲ አንድ አይነት አድርጎ ነው የሚሰራው በአንድ ላይ ማለት ነው 4200 ነው አሁን የኮፐሩ 4200 የስቲረሩ ተብሎ ለብቻው አልተሰጠም እስካልተሰጠ ድረስ አብረን ነው የምንሰራው so starting temperature of water plus calorimeter ደግሞ 20 ዲግሪ ሴንቲግሬድ ነው okay the highest temperature of the water after adding the steel bolt 25 ደረሰ አሁን እንግዲህ ቦልቱን ስንከተው የሞቀውን ቦልት ውሃው ውስጥ ስንከተው ውሃው ከ20 ዲግሪ ወደ 25 ዲግሪ ከፍ አለ ማለት ነው እና ቦልቱ ደግሞ 125 ግራም ያክል ይመዝናል ቴምፕሬቸር ኦፍ ስቲል ቦልት ቢፎር ኩሊንግ ደግሞ 100 ዲግሪ ሴንቲግሬድ ነው ቴምፕሬቸር ኦፍ ቦልት እንግዲህ ቦልቱ እፈላ ውሃ ላይ ስለገባ ነው 100 ዲግሪ ሴንቲግሬድ ነበረ ውሃ ላይ ስለገባና ለ5 ደቂቃ ያክል ስለቆየ ቦልቱን 100 ዲግሪ ሴንቲግሬድ ይዞቶ ወደ 20 ዲግሪ ሴንቲግሬድ ወዳለው ውሃ ገባ ነው የሚለው so heat lost by the bolt is equal to heat received by the water plus heat received by the calorimeter plus the stirrer ማለት ነው QC so QB is the heat lost by the bolt QW heat received by the water and QC is heat received by the calorimeter stirrer so ለየብቻ እንስራው heat received by the water ማለት QW is equal to MC change in temperature ነው ማሳችን ተሰጥቶናል ሲያችን ይታወቃል ቴምፕሬቸር ቻንጃችን ይታወቃል QW ስንት መጣ 4200 ጁል መጣ ማለት ነው heat received by the calorimeter stirrer ደግሞ QC is equal to MC change in temperature ነው
ማስ ኦፍ ካሎሪሜትር ስንት ነው? 100 ስንት ነው? 0.1 ኪሎ ግራም ነው። ወደ ኪሎ ግራም ስንቀይረው ሲ ኦፍ ኮፐር ካሎሪሜትር 420 ጁል ፐር ኪሎ ግራም ከልቪን ነው። ቻንጅንቲ ደግሞ ከ20 ወደ 25 ከፍ ያለ፣ ስለዚህ ቼንጁ 5 ከልቪን ወይም 5 ዲግሪ ሴንቲግሬድ ነው። ስለዚህ ኪው ሲ ኢዝ ኢኳል ቱ 210 ጁል መጣለን። ዜን ሎስት ያደረገውን ልንፈልግ ነው። ሎስት ያደረገው ማለት የዋተሩና የካሎሪሜትሩ ድምር ነው። ስለዚህ 4200 ሲደመር 210 4410። ስለዚህ ቦልቱ ሎስ ያደረገው ኢነርጂ ምን ያክል ነው ማለት ነው? 4410 ነው። ሎስ ያደረገው ደግሞ ወደ ውሃውም ወደ ካሎሪሜትሩም ወደ ሁለቱም ነው የሄደ ማለት ነው። ምክንያቱም የፈላ ማለት በጣም የጋለ ብረት ስለሆነ ውሃ ውስጥ ሲገባ ውሃው ብቻ ሳይሆን የሚሞቅ የተያዘበት ኮንቴነርም ይሞቃል ማለት ነው። ስለዚህ ቫልዩ ስንት መጣ? 4410 ጁል ያክል ኢነርጂ ሎስ አድርጓል ማለት ነው የቦልት እንግዲህ። ሶ ይህን ያልተመጣልን ስፔሲፊክ ካፓሲቲ ኦፍ ዲስ ቦልት እንፈልጋለን። ኦኬ at the end of the experiment the bolt, the water in the calorimeter and the stirrer will be in thermal equilibrium ይሆናል። ተርማል ኢኩሊብሪየም ማለት ደግሞ ኢነርጂ ትራንስፎርሜሽን የለም ማለት ነው። ያ ማለት ሁሉም ተመሳሳይ ቴምፕሬቸር ላይ ነው ያሉ ማለት ነው። ሶ ፋይናል ቴምፕሬቸሩ ስንት ነው? 25 ነው ማለት ነው። ቼንጅ ኢን ቲ ማለት ስታርቲንግ ቴምፕሬቸር ማይነስ ፋይናል ቴምፕሬቸር። የቦልቱ ስታርቲንግ ቴምፕሬቸር ፈላ ውሃ ላይ ስለነበረ መጀመሪያ 100 ዲግሪ ነበረ፣ ፋይናሊ 25 ነው። ከዛ ቼንጁ ስንት ሆነ? ወደ 75 ዝቅ አለ። ከ100 ወደ 75 ዲግሪ ሴንቲግሬድ ዝቅ አለ ማለት ነው። ስለዚህ QB is equals to M times CB times change in T. QB is equals to CB specific capacity of the bolt ማለት ነው። the heat lost divided by the mass times change in T. ስለዚህ 4410 ሲካፈል ማሱ 125 ግራም ነው ሲባዛ በ75 ከልቪን። ሶ QB is equal to 470 ጁል ፐር ኪሎ ግራም ከልቪን ነው ማለት ነው። ኦኬ ስለዚህ the specific capacity of the bolt is 470 ጁል ፐር ኪሎ ግራም ከልቪን ይሆናል ማለት ነው። ኔክስት what is the heat capacity of a body? እስካሁን ስናይ የነበረው ስፔሲፊክ ሂት ካፓሲቲ ነው። ስፔሲፊክ ሂት ካፓሲቲ ሆነ ማለት ከማስ ጋር ሪሌሽንሺፕ ነበረው ማለት ነው። ሂት ካፓሲቲ ከሆነ ግን ከቴምፕሬቸር ጋር ነው። ይሁት ሂት ካፓሲቲ is the energy required to rise the temperature of a body by 1 Kelvin. the energy required to ነው body ምን ያህል body ሳይዙ ምን ያክል ነው? ሳይዙ ጋር ማተር አናደርግም። ብቻ ወደ 1 ኪሎ ማን ነው በ1 ኬልቪን ከፍ ማድረጋችን ብቻ ኮንሲደር የምናደርግ ከሆነ ሂት ካፓሲቲ ነው። ስፔሲፊክ እንለው ግን 1 ኪሎ ግራም ማስ ያለውን ሰብስታንስ በ1 ኬልቪን ከፍ ለማድረግ የሚያስፈልገን ኢነርጂ ነው ማለት ነው። so you have seen a lots of example of specific capacity. The word specific here tells us this is a heat energy required to increase the temperature of 1 kilogram of substance by 1 Kelvin. On the other hand, this specific የሚለው to 1 kilogram of substance የሚለው ማለት ነው። እንግዲህ ስፔሲፊክ ስንል ከ1 ኪሎግራም ጋር ግንኙነት አለው ማለት ነው። ዝም ብለን ሂት ካፓሲቲ ካልን ግን ማሱ ጋር ኮንሲደር አናደርግም ማለት ነው። ሂት ካፓሲቲ of a body is defined as the energy required to rise the temperature of a given body by 1 Kelvin. The mass of the body is not considered. Only the energy required to rise the temperature by 1 Kelvin should be considered or is considered እንላለን ማለት ነው። ስለዚህ ሂት ካፓሲቲ ምን ማለት ነው? ኪው ኦቨር ቻንጅንቲ ነው። ኪው ኦቨር ቻንጅንቲ ፊት ኪው ኦቨር ሲ ቻንጅንቲ ነበረች። ኤም ቻንጅንቲ ነበረች። ኪው ኦቨር ኤም ቻንጅንቲ። ኤም ኮንሲደር አይደረግም በሂት ካፓሲቲ ጊዜ። ኦኬ so let us look again at the calculation to determine the specific capacity of steel bolt. የቅድሙን አሁን specific capacity እስቲ እንየው። Experimental data shows us that the steel bolt loses 4410 joule and its temperature fall by 75 Kelvin fall ሆኗል ማለት ነው። ይሄን ያክል ኦኬ ቼንጁ ይሄ ነበር። or to increase its temperature by 75 Kelvin
4400 ጁል ኦፍ ሂት ኤነርጂ would be required ይለናል እንግዲህ so if 4410 joule of energy causes 75 Kelvin rises the heat capacity would be heat capacity equal to Q change in T over change in T that is 4410 divided by 75 Kelvin which is 85.8 joule per Kelvin አሁን እንግዲህ ሂት ካፓሲቲው እና ስፔሲፊክ ካፓሲቲውን አስቡት ስፔሲፊክ ካፓሲቲ ስንት ነው የመጣልን 470 ነው የመጣልን ሂት ካፓሲቲ ከሆነ ግን 58.8 ጁል ፐር ከልቪን ያክል መጥቶልናል ማለት ነው ሶ ማስን እዚህ ላይ ኮንክሉድ አያደርግም ወይም ኢንክሉድ አያደርግም ማለት ነው The specific capacity of steel is 470 joule per kilogram Kelvin and if the heat capacity of a body is known the specific capacity of the material of which it's made can be found provided the mass of the body is known. ስለዚህ specific capacity የምንፈልገው ማሱ እስከታወቀ ድረስ ነው። ማሱ ካልታወቀ ግን specific capacity ማወቅ አንችልም። ሂት capacity ግን ማወቅ እንችላለን ማለት ነው። ስለዚህ specific capacity is equals to heat capacity over mass of the body. አይታችኋል የስፔሲፊክ ካፓሲቲ እና ሂት ካፓሲቲ ሪሌሽንሺፕ ሂት ካፓሲቲ ስፔሲፊክ ካፓሲቲ is equal to heat capacity divided by mass of the body ይለናል ለምሳሌ ስቲሉ 0.125 ኪሎ ግራም ነው ያለው ኦኬ ሂት ካፓሲቲው ደግሞ ስንት ነው 58.8 ነው ስለዚህ 58.8ን ሲካፈል ለ0.125 ብናደርገው ስንት ይመጣል 400 ስንት ነው እዚህ ላይ 470 ሊመጣ ግድ ይለዋል ማለት ነው እዩት ስፔሲፊክ ሂት ካፓሲቲ ኢኳል ቱ ሂት ካፓሲቲ ኦፍ ዘ ቦዲ ዲቫይድድ ባይ ማስ ኦፍ ዘ ቦዲ ያ ማለት 58.8 ሲካፈል ለ0.125 ሶ 470 መጣ ማለት ነው A solid block requires 3000 joule of heat energy to increase its temperature by 60 Kelvin. Change on it. Calculate the block's heat capacity and use this value to calculate the specific capacity if the block has a mass 50 gram. Actually, አሁን specific heat capacity እና heat capacity ያለውን ዝምድና ለማሳየት የመጣ ምሳሌ ነው ሂት ካፓሲቲ ኪው ኦቨር ቻንጅንቲ ነው ኪዋችን 3000 ነው ሲካፈል ለ60 50 ሆነ ከዛስ 50 ሲካፈል ለ50 ግራም እናደርገዋለን ግራም ወደ ኪሎ ግራም እንቀይረና እኩል ነው 1000 ጁል ፐር ኪሎ ግራም ከልቪን ነገር ግን እዚህ ላይ ስለተሰጠን ቀጥታ ስፔሲፊክ ካፓሲቲንም መስራት እንችላለን ያ ማለት እንዴት አድርገን ማለት ነው ኪው ኦቨር ኤም ቻንጅንቲ አድርገን እዚሁ ላይ መስራት እንችላለን ውጤቱ ሆነ ቀረ ስንት ነው የሚመጣው 1000 ጁል ፐር ኪሎግራም ከልቪን ይመጣልናል ማለት ነው Why is the highest specific capacity of water so important? አሁን ውሃ ነው እንግዲህ ከፍተኛ የሆነ ስፔሲፊክ ካፓሲቲ ያለው ከሰብስታንሶች ሁሉ ጥቅሙ ምንድነው If you look back at the table a specific capacity of different substance you will see that water has especially high value አለው We should think about this further and see if it is important. አሁን እንግዲህ እዛ ቴብል ላይ እንዳየነው 4200 ጁል ፐር ኪሎግራም ከልቪን ያክል አለው ስፔሲፊክ ካፓሲቲ ኦፍ ዋተር ማለት ነው 1 ኪሎግራም ኦፍ ዋተር በ1 ከልቪን ከፍ ለማድረግ 4200 ያክል ምን ያስፈልጋል ማለት ነው ኢነርጂ ያስፈልጋል ማለት ነው This is important when remembering that water is widely used in industry and internal combustion engine for cooling አይታችኋል ጥቅሙ እንግዲህ አሁን ይሄ እንደምታዩት ኢንጂን ላይ ነው ኢንጂን ላይ ለኩሊንግ የምንጠቀመው በርግጥ ብዙ ኢንዱስትሪያሎች ላይ ሆነ አንዳንድ መኪናዎች ላይ ኩላንት የሚባል አለ ራሱን የቻለ ማቀዝቀዣ ነገር ግን ብዙ ጊዜ የምንጠቀመው ዋተርን ነው ዋተርን የተጠቀምንበት ምክንያት ደግሞ ሃይ የሆነ ስፔሲፊክ ካፓሲቲ ስላለው ነው ማለት ነው If a liquid with a low specific capacity was used for cooling purpose, a given mass of this liquid would receive a very little heat energy before its temperature increases to its boiling point, at which stage it would no longer act as a coolant. ስለዚህ በቀላሉ አሁን
ከውሃ ውጭ የሆነ ነገር ብንጠቀም ልናቀዘቅዘው የፈለግነው ነገር በቀላሉ እንዲቀዘቅዝልን የሚያቀዘቅዘው አካል መልሶ እንትን ይላል፣ ይሞቃል። አሁን ለምሳሌ ውሃን እዚህ ውስጥ አስገባ ነው። ኦኬ። ስለዚህ ሞተሩ ቶሎ እንዳይቀዘቅዝ አደረገው። ለምን? ሃይ የሆነ ስፔሲፊክ ካፓሲቲ ስላለው። ነገር ግን ሌላ ኦይል ብናስገባ እና ሎወር የሆነ ስፔሲፊክ ካፓሲቲ ያለው ቢሆን ቶሎ ብሎ በሞተሩ ይሄ ፍሉድ ይሞቃል ማለት ነው። እንኳን ሊያቀዘቅዝልን ራሱ መሞቅ ይጀምራል ማለት ነው በቶሎ። ስለዚህ ሃይ ስፔሲፊክ ካፓሲቲ ያለው ውሃ ሃይ ስፔሲፊክ ካፓሲቲ መኖሩ ለምን ያገለግላል ማለት ነው? ለኩላንት ያገለግላል ማለት ነው። So the fact that a given mass of water will receive large amount of heat energy compared to other liquid before it boils makes it very useful for cooling glands. ስለዚህ ጠቀሜታው ለኩላንት ወይም ለኩሊንግ ፐርፐዝ ያገለግለናል ወይም ይጠቅመናል ማለት ነው። Then the next step, the next topic is, this is the final topic by the way, change of state. የዚህ ቻፕተር የመጨረሻው ቶፒክ which is change of state ይለናል ማለት ነው። change of state ማለት እንግዲህ state basically there are three states, that is solid state, liquid state and gas state አለ። ስለዚህ እነዚህን change ስናደርግ የኢነርጂ ልውውጥ አለ። ስለዛ ነው የምንኖረው። ኦኬ heating and cooling curves አለን። እንደምታዩት ነው፣ ይሄን ከርቭ ነው። ስለዚህ ከርቭ ሊያወራን ነው አሁን እዚህ ጋር። So if we hit a solid, its particles gain energy and begin to vibrate faster and move farther apart as its temperature increase. ሶሊድ ከሆነ ቫይብሬት ያደርጋል ብለናል። ሊኩዊድ ከሆነ ደግሞ ሞለኪውሎች ፍሪሊ ሞር ሙቭ ያደርጋሉ ብለናል። This continues until the solid melt. ቴምፕሬቸሩ ኢንክሪዝ ባደረገ ቁጥር ያ ሶሊድ ምን ይሆናል? ሜልት ያደርጋል ማለት ነው። Even though the solid is continuously heated as it melts, its temperature will not increase until the entire solid has melt. ኦኬ። ስለዚህ ሜልት ሊሆን የሚችል አንድ ማቴሪያል ከፍተኛ የሆነ ቴምፕሬቸር ኢንክሪዝ እያደረግንበት በመጣን ቁጥር ነው። ካለዛ ግን ሊሆን አይችልም ማለት ነው። If the heat energy, the substance gain is not used to increase the average kinetic energy of its particle, the temperature does not change. Okay? ኢንክሪዝ ካላደረግ ነው አቨሬጅ ኬኔቲክ ኢነርጂው ኢንክሪዝ ካልሆነ ፓርቲክሉ ምን ይሆናል? ቴምፕሬቸሩ ቼንጅ አያደርግም ወይም አይጨምርም ማለት ነው። We can see that some effects occur when a liquid boils. As a liquid is being heated, its boiling point, the temperature does not increase until all the liquid has boiled. ሁሉም ቦይል እስኪሆን ድረስ ቴምፕሬቸሩ ምን አይልም ይላል? ኢንክሪዝ አያደርግም ይለናል ማለት ነው እዚህ ጋር። ሶ እንግዲህ እዚህ እንደምንመለከተው ይህን ግራፍ ስናይ ታይም ነው። ታይም አለን ወደዚህ። እዚህ ደግሞ ቴምፕሬቸር ነው። ቴምፕሬቸር ታይም ግራፍ ነው። ሜልቲንግ ፖይንት አለን፣ ቦይሊንግ ፖይንት አለን። ምክንያቱም አሁን ስለ ዋተር ስለ ቦይሊንግ እያወራን ነው ያለን እዚህ ጋር። ሶ እስከ ቢ ድረስ ሶሊድ ነው። ከቢ ላይ የምታዩት የሆሪዞንታሉ ፓርት ወይም ሜልቲንግ ፖይንት የምንለው ከሶሊድ ወደ ሊኩዊድ። ምክንያቱም ሜልቲንግ ማለት ፕሮሰስ ኦፍ ቼንጂንግ ሶሊድ ኢንቱ ሊኩዊድ ነው። ከዛ ሊኩዊድ እንደሆነ ይቀጥልና ቦይሊንግ ላይ ሲደርስ ሊኩዊድን ወደ ጋዝ የምንቀይርበት ፕሮሰስ ነው። ፕሮሰሱ ካለቀ በኋላ ጋዝነት ይቀየራል ማለት ነው። ጋዝነት ይቀጥላል ማለት ነው። ስለዚህ የሚለን ይሄ ነው። ይህ ግራፍ የሚጠቁመን shows how the temperature of solid at a varies with time as it is heated until it melts. አሁን እዚህ ላይ ቼንጅ አይሆንም ያልኳችሁ እዚህ ላይ as a liquid is being heated at its boiling point, the temperature does not increase until all of the liquid has boiled. እዩት። አሁን ከሊኩዊድ ወደ ጋዝ የሚቀየርበት ስቴጅ ዲ ላይ ነው። ከዚህ ታይም ተነስቶ ታይሙን ይዩት። ከዚህ ታይም ተነስቶ እዚህ እስኪደርስ ድረስ ቴምፕሬቸሩ ቼንጅ አላደረገም። ይሁን ስትሬት ነው። ሙሉ በሙሉ ወደ ጋዝ ካልተቀየረ ድረስ ቴምፕሬቸሩ ቼንጅ አያደርግም። እዚህ ላይም ከሶሊድ ወደ ሊኩዊድ የሚቀየርበት ስቴጅ ላይ ቴምፕሬቸሩ ቼንጅ አያደርግም ነው እያለን ያለ። ሶ until
ሂትድ አንቲል ሜልት ቢ ይለናል። የቢን ስናይ አሁን እየጠቀስኩላችሁ ያለውን ነገር በጽሁፍ ስላሰፈረው ነው እንዲነካ እያደረኩት የማልፈው። ኤኒዌይስ ከሶሊድ ላይ ሂት እየሆነ ሲመጣ ቴምፕሬቸር ኢንክሪዝ ያደርጋል፣ ታይሙም አብሮ ኢንክሪዝ ያደርጋል። ሁለቱ ፕሮሰሶች የሚቀያየሩበት ላይ ደግሞ ቴምፕሬቸሩ ኮንስታንት ይሆናል። ከዛ ተተቀየረ በኋላ በሙሉ ሁለቱም ኢንክሪዝ ያደርጋሉ። ሊኩዊድ በሆነበት ጊዜ ቴምፕሬቸሩም ኢንክሪዝ ያደርጋል፣ ታይሙም ኢንክሪዝ ያደርጋል ማለት ነው። ሶ እዚህ ላይ ደግሞ ኮንስታንት ይሆናል ቴምፕሬቸሩ፣ እዚህ ላይ ያንን ፕሮሰስ ይደግመዋል ማለት ነው። ሶ ዊ ካን ኖት ሊንክ the heat energy being absorbed during melting and boiling with an increase in temperature. And so the heat energy appear to be hidden or latent እንለዋለን። hidden ወይም latent ላተንትን ያዟት። hidden ወይም latent። አሁን ከዚህ እስከዚህ ያለው ቴምፕሬቸር ሂድን ነው፣ ላተንት ነው። ያ ማለት ስቴት ቼንጅ ላይ ያለው ሂት ኤነርጂ ላተንት ነው ወይም ሂድን ነው። ተመልከቱ፣ ቼንጅ የለም ማለት ነው። አሁን ሶሊድን ወደ ሊኩዊድ ለመቀየር እዚህ ላይ ያለው ቼንጅን ቴምፕሬቸሩ 5 ዲግሪ ሴንቲግሬድ ቢሆን እዚህ ላይ ያለው 5 ዲግሪ ሴንቲግሬድ ነው። ምክንያቱም ሆሪዞንታል ነው፣ ቴምፕሬቸር ነው ይሄ የሚጠቁመን፣ ወደዚህ ያለው ቴምፕሬቸር ስለሆነ ከ5 ሲቀነስ 5 ዜሮ ነው ቻንጁ። ስለዚህ ምንም አይነት የቴምፕሬቸር ለውጥ የለም ማለት ነው። If latent heat is not being used to increase the kinetic energy of a particle of a substance, what is being used for? ለምንድነው የሚረዳን ታዲያ? During a change in state, the force of attraction holding the particle together have to be broken. አሁን በዚህ ፕሮሰስ ጊዜ ፎርስ ኦፍ አትራክሽን ወይም ኬሚካል ቦንዱ ወይም ሞለኪውላር ቦንዱ ብሬክ ያደርጋል ማለት ነው። The process required energy. So, as a solid melts to liquid boils, the heat supplied is used to separate the particle rather than to increase their kinetic energy. አሁን ላተንት ያልነው ከዚህ እስከዚህ ያለው ላተንት ኢነርጂ ነው ያለው። ከዚህ እስከዚህም ዲ ላይ ያለው ላተንት ነው፣ ቢም ላይ ያለው ላተንት ነው። የላተንት ኬኔቲክ ኢነርጂውን ለመጨመር አይደለም የሚጠቅመን። ኬኔቲክ ኢነርጂውን ለመጨመር ሳይሆን የሚጠቅመን ኬሚካል ቦንዲንጉን ለመስበር ነው። ምክንያቱም ኬሚካል ቦንዲንግ ወይም ሞለኪውላር ቦንዲንግ ካልተሰበረ ከአንድ ስቴት ወደ ሌላ ስቴት ሊቀየርልን አይችልም ማለት ነው። ኮንሲኩዌንትሊ the temperature of the substance does not change during the change of state. ስቴት ቻንጅ ስናደርግ ሶሊድን ወደ ሊኩዊድ ስንቀይር፣ ሊኩዊድን ወደ ጋዝ ስንቀይር ቴምፕሬቸር ቻንጅ የለም። ያ ማለት ምን የለም ማለት ነው? ሂቱ የለም ወይም ኬኔቲካዊ እንትን የለም ማለት ነው። ቢኖርም ሂድን ነው። ያ ሂድን የሆነው ነገር የሚያገለግለን ሞለኪውላር ቦንዲንግን ለመስበር ወይም ብሮክ ለማድረግ ነው የሚያገለግለን። this is true for melting, boiling as well as condensing and freezing. አሁን ሜልቲንግ የፍሪዚንግ ተቃራኒ ነው፣ ቦይሊንግ የኮንደንሲንግ ተቃራኒ ስለሆነ ነው። እነዚህ ፕሮሰሶች ናቸው አንድ ስቴት ወደ ሌላ ስቴት የመቀየሪያ ወይም ቻንጅ ኦፍ ስቴት የምንለው ማለት ነው። Similarly, a shape is seen when the cooling curve of a substance is examined. When a change of state occurs, the temperature remains constant. As only potential energy is being lost as a force of attraction activity on the particle again. አሁንም በድጋሚ ልንገራችሁ፣ ቻንጅ ኦፍ ስቴት ጊዜ ሶሊድን ወደ ሊኩዊድ ስንቀይር፣ ሊኩዊድን ወደ ጋዝ ስንቀይር ቻንጅ ኦፍ እንትን የለም፣ ቴምፕሬቸር ቻንጅ የለም፣ ሪሜን ኮንስታንት ነው። ፖቴንሻል ኤነርጂ አለ፣ ግን ያ ሂድን ነው፣ ሂድን ወይም ላተንት ነው። ያ ሂድን ወይም ላተንት የተደረገ ኤነርጂ የሚያገለግለው በድጋሚ ምን ለማድረግ ነው? ቦንዶችን ብሬክ ለማድረግ ነው። ብሬክ አድርጎ ከጨረሰ በኋላ ሶሊድን ወደ ሊኩዊድ ባንድ ይቀይራል፣ ሊኩዊድንም ወደ ጋዝ ባንድ ይቀይራል ማለት ነው። ለምሳሌ ይሁት ኩሊንግ ከርቭ ነው። የቀደሙ ምን ከርቭ ነው? የቀደሙ ሂቲንግ ከርቭ ነው። ወደ ላይ እየጨመረ ነው አይሄድም። እዚህ ደግሞ ኩሊንግ ነው፣ እያቀዘቀዝን እንሄድ። ጋዝ ነበረ፣ ጋዝ መጥቶ ቆየ። ከጋዝ ወደ ሊኩዊድ ለመቀየር እዚህ ላይ ቻንጅ ኦፍ ስቴት ስላለ ቴምፕሬቸር ቻንጅ የለም። አሁን ሊኩዊድ ሆኖ ቆየ፣ እየወረደ ነው። ከዛ ከሊኩዊድ ወደ ሶሊድ ለመቀየር ቻንጅ ኦፍ ስቴቱ ላይ ደግሞ ኖ ቴምፕሬቸር ቻንጅ የለም ማለት ነው። ከዛ ሶሊድ ሆነ ማለት ነው። So, definition of specific latent heat is represented by letter L. Of a substance can be defined as the quantity of heat energy required to change 1 kilogram of a substance from one state to the other.
as a constant temperature። እንግዲህ change of state ላይ constant temperature ነው የምንጠቀመው ብለናል። latent heat of specific latent heat ማለት ደግሞ ምን ማለት ነው? 1 ኪሎ ግራም ሰብስታንስ ከአንድ ስቴት ወደ ሌላ ስቴት ለመቀየር የምንጠቀመው ኢነርጂ ነው። ያ ኢነርጂ ምንድነው የሚያደርግልን? ሞለኪውላር ቦንዱን ብሬክ ለማድረግ እንጠቀምበታለን ማለት ነው። የሚለካው በጁል ፐር ኪሎግራም ነው። ኦኬ ካልቪን አያገባውም። ቅድም ላይ ስፔሲፊክ ካፓሲቲ ላይ ፐር ኬልቪንም ነበረው። እዚህ ግን ካልቪን የለም። ለምን የለም? ኮንስታንት ቴምፕሬቸር ነው። ኮንስታንት ቴምፕሬቸር ተሆነ ቻንጅ ኢንቲው 0 ስለሆነ ማለት ነው። ስለዚህ L is equal to Q over M ነው። Q ማለት ነው the energy required in joule፣ L ደግሞ specific latent heat፣ M ደግሞ mass of that substance in kilogram ማለት ነው። ስለዚህ usually Q is equal to ml ብለን ኤክስፕረስ እናደርገዋለን ማለት ነው። However, there are two changes of state to consider: liquid to gas, solid to liquid። ሁለት ስቴቶች ናቸው ብዙ ጊዜ ሊኩዊድን ወደ ጋዝ ለመቀየር ሶሊድን ወደ ሊኩዊድ በስቴፕ እንያቸው ካል መጀመሪያ ሶሊድ ነበር፣ ሶሊድን ወደ ሊኩዊድ፣ ሊኩዊድ ሂት አፕ ስናደርገው ወደ ጋዝ ይቀየራል ማለት ነው። we use two different version of latent heat ማለት ነው። ስለዚህ the latent heat of fusion and the latent heat of vaporization ተብሎ ለሁለት ይከፈላል latent heat ማለት ነው። latent heat of fusion ማለት ሜልቲንግ ላይ ያለው ማለት ነው። ሜልቲንግ ማለት ሶሊድን ወደ ሊኩዊድ ስንቀይር የምንጠቀመው ኢነርጂ latent energy። latent heat of vaporization ማለት ደግሞ በቦይሊንግ ጊዜ ያለ ኢነርጂ ነው ማለት ነው። ሶ የመጀመሪያው specific latent heat of fusion. This is a quantity of heat required to change 1 kilogram of a substance from solid to liquid at a constant temperature. ተመልከቱ አሁን ግራፉን ላሳያችሁ። ይሄ ኩሊንግ ነው፣ ሂቲንግን ግራፍ እኔ አሁን በኮንስታንት ቴምፕሬቸር እንደምታዩት ከዚህ ኮንስታንት ቴምፕሬቸር ነው ቢ ላይ 1 ኪሎ ግራም ኦፍ ሶሊድ ወደ 1 ኪሎ ግራም ኦፍ ሊኩዊድ ቻንጅ ለማድረግ አት ኮንስታንት ቴምፕሬቸር የምንጠቀመው ኢነርጂ ላተንት ሂት ኦፍ ፊውዥን። 1 ኪሎ ግራም ኦፍ ሊኩዊድን ወደ 1 ኪሎ ግራም ኦፍ ጋዝ ቼንጅ ለማድረግ የምንጠቀመው ኢነርጂ ወይም ሪኳየርድ ኢነርጂ which is called latent heat of vaporization እንለዋለን ማለት ነው። I think it is very clear. So specific latent heat of vaporization አሁን የነገርኳችሁ quantity of heat required to change 1 kilogram of a substance from liquid to gas at a constant temperature ነው ማለት ነው። ስለዚህ እዚህ ላይ የተሰጡ ጊቭኖች አሉ። ኤልኤፍ እና ኤልቪ ተሰጥቷናል። የተወሰኑ ሰብስታንሶች ለምሳሌ የአልሙኒየም፣ የኮፐር፣ የጎልድ፣ የአይረን እና የዋተር። የአልሙኒየም 390 ሺህ ያክል ይፈጃል ለማቅለጥ ማለት ነው። ለማፍላት ደግሞ 10,900,000 ያክል ኢነርጂ ያስፈልገዋል። የኮፐርም እንደምታዩት ነው። የዋተርን ስንመለከት 334,000 ያክል ጁል ፐር ኪሎግራም ኢነርጂ ያስፈልጋል ማለት ነው። ሶሊድን ወደ ሊኩዊድ ለመቀየር ለማፍላት ደግሞ 2.5 ሚሊዮን ያክል ኢነርጂ ያስፈልገዋል ይለናል። ስለዚህ እዚህ ላይ ለምሳሌ ብናይ the melting point of aluminum is 660 ዲግሪ ሴንቲግሬድ። አልሙኒየምን ሜልት ለማድረግ ከሶሊድ ወደ ሊኩዊድ ለመቀየር 660 ዲግሪ ሴንቲግሬድ ያስፈልገናል። so at 660 ዲግሪ ሴንቲግሬድ 1 kilogram of solid aluminum would require 390,000 joule of heat energy to change this state into liquid። ታቻው 390,000 አልሙኒየም እንደምታዩት 390,000 ያለው እዚህ ላይ። ስለዚህ 390,000 ለምን ያስፈልገዋል ማለት ነው? 1 ኪሎ ግራም ኦፍ አልሙኒየምን 660 ዲግሪ ሴንቲግሬድ ላይ ወደ ሊኩዊድ ለመቀየር የምንጠቀምበት ኢነርጂ ነው ማለት ነው። This also means that 390,000 joule of heat energy would be given out of 1 kilogram of liquid aluminum at 660 degree centigrade to change state into solid። ስናዞረው ራሱ ማለት ሊኩዊድን ወደ ሶሊድም ስንቀይረው እንደዛ ነው ማለት ነው።
ያ ማለት ሜልቲንግ ከፍሪዚንግ ጋር ቦይሊንግ ከኮንደንሴሽን ጋር ያለው ቫልዩ ተመሳሳይ ነው ማለት ነው። ዳይሬክሽኑ ነው የሚቀያየረው እንጂ። ኤግዛምፕል እኔ calculate the heat energy required to melt 1 kilogram of copper at its melting point. ሜልቲንግ ፖይንቱ ስንት ነው ማወቅ አለብን። ስለዚህ heat change absorbed on the melting is equal to that means Q is equal to M times LF latent heat of fusion ማለት ናት። ስለዚህ 1 ኪሎ ግራም ታይምስ 290,000 ማለት ነው LF ከዛ ይሄን ይሰጠናል ማለት ነው። ሌላኛ calculate the mass of the water that change state if the water is at its boiling point of 500 kilojoule of water። አሁን እዚህ ደግሞ ቦይሊንግ ነው ምናልባት አላየ ነው ለምናየው ነው የሚሆነው። ቦይሊንግ እዚህ ደግሞ LV የምንጠቀም vaporization የምንጠቀመው 1 ኪሎ ግራም ኦፍ ሊኩዊድን ወደ 1 ኪሎ ግራም ጋዝ ልንቀይር የምንጠቀመው ኢነርጂ ነው LV ማለት latent heat of vaporization የምንለው። ስለዚህ ማሳችን ኪዋችን ተሰጥቶናል 500,000 ጁል ማለት ነው። ከዛ ሲካፈል ለ2.5 ይሄ ደግሞ LV ነው ቴብል ላይ ስለተሰጠን ማለት ነው እዚህ ላይ። ከዛ ተካካንና ምን አመጣ ነው ማሱ 0.2 ኪሎ ግራም ነው ማለት ነው። ሶስተኛ ኤግዛምፕልም አለን ተመሳሳይ ነው። ፍሪዝ ለማድረግ ስለሚለን ነው እዚህ ላይ ፍሪዝ ለማድረግ ማለት የሜልቲንግ ፖይንት ጋር ተመሳሳይ ነው ከሜልቲንግ ፖይንት ጋር latent heat of fusion ነው የምንጠቀመው ፍሪዝ ለማድረግ እንኳን። ኮንደንስ ለማድረግ ከተባለ ደግሞ latent heat of vaporization እንጠቀማለን ማለት ነው። So now that we can use a specific heat capacity and specific latent heat, we can calculate the heat energy required when a substance are heated, taking into account change state. ስለዚህ the total energy required ማለት the energy required to increase temperature plus change energy required to change state. ቴምፕሬቸሩን ራይዝ ለማድረግ የምንጠቀመው ኢነርጂ ሲደመር ስቴቱን ቼንጅ ለማድረግ የምንጠቀመው ኢነርጂ ማለት ነው። ያ ማለት ኪው ቶታል ኢዝ ኢኳል ቱ ኤምሲ ቼንጅ ኢን ቴምፕሬቸር ሲደመር ኤምኤል እዚህ ላይ ስፔሲፊክ ካፓሲቲ አለበት። እዚህ ላይ ደግሞ ስፔሲፊክ ላተንት ሂት ፊውዥን ነው ወይም ፊውዥን አለው። ፊውዥንም ባይሆን ቫፖራይዜሽንም አለው ማለት ነው። አይዘር ፊውዥን ኦር vaporization እንጠቀማለን ማለት ነው። እዚህ ላይ ስፔሲፊክ ካፓሲቲ ነው። እዚህ ላይ ደግሞ ስፔሲፊክ latent heat of fusion እና latent heat of vaporization አለ ማለት ነው። እዚህ ላይ ሁለቱም ላይ አሁን ኤል ነው የተጠየቀ። እዚህ ላይ አንድ ነገር መረዳት ያለባችሁ ትንሽ ሊያወዛግብ ስለሚችል የአካባቢ ኪው ቶታል ማለት ኤምሲ ቼንጅ ኢን ቴምፕሬቸር ሲ ስፔሲፊክ ካፓሲቲን ተጠቅመን የምንጠቀመው ፎርሙላ ነው። ያ ማለት ኤነርጂ ሪኳየርድ ቱ ኢንክሪዝ ዘ ቴምፕሬቸር አይደለም 1 ኪሎ ግራም ኦፍ ሰብስታንስን በአንድ ከልቪን ለማሳደግ የምንጠቀማት ፎርሙላ ነች። ይቺ ደግሞ ቻንጅ ኦፍ ስቴት ላይ ማለት ሶሊድን ወደ ሊኩዊድን ወደ ጋዝ ወይም ቫይስ ቨርስ ለመቀየር የምንጠቀመው ኢነርጂ ነው። ላተንት ሂት ኦፍ ፊውዥን ወይም ላተንት ሂት ኦፍ ቫፖራይዜሽን ይኖራል ማለት ነው። ስለዚህ እንዳጠያየቁ ኤልኤፍንም ልንጠቀም እንችላለን፣ ኤልቪንም ልንጠቀም እንችላለን። ሁለቱንም አንድ ላይ ተጠቅመን ልንሰራ እንችላለን። ይችን አንድ ነጥብ ያዙልኝ። So for example, we will now calculate the heat energy required to increase the temperature of 5 grams of water from 25 to 125 degree centigrade. ተመልከቱ እንግዲህ አንድ ነገር 50 ግራም ኦፍ ዋተር ተሰጥቶናል ማሱ ከ25 ወደ 125 ነው ያሳደግነው። እንግዲህ ከ25 እስከ 100 ድረስ ያለ ፕሮሰስ አለ። መጀመሪያ 25 ላይ አለ 25 ላይ ከ25 እስከ 100 ሄደው አለ 100 ላይ ቦይሊንግ ፖይንቱ ስለሆነ ከ100 እስከ 125 ደግሞ ወደ ምን ፕሮሰስ እየሄድን ነው? ቫፖራይዝ ለማድረግ እየሄድን ነው ማለት ነው። ስለዚህ ስንት ስቴፖች አሉ? ኦልሞስት ወደ 3 የሚደርስ ነው። ስፔሲፊክ ሂት ካፓሲቲ ኦፍ ዋተር 4200 እናውቃለን። ይችን መጀመሪያ ልንፈልግ ነው ይችን ፎርሙላ እንስችለን። ስለዚህ ስፔሲፊክ ካፓሲቲ ኦፍ ስቲም ደግሞ ስንት ተሰጥቶናል? 2800 ጊቭን ነው። ይሄን በነገራችሁ ላይ ካልኩሌት ተደርጎ የሚመጣ አይደለም። የስቲም እና የዋተር የተለያየ ስፔሲፊክ ካፓሲቲ ነው ያለው። ስፔሲፊክ ላተንት ሂት ኦፍ ቫፖራይዜሽን ኦፍ ዋተር ደግሞ 2.501 ሚሊዮን ጁል ያክላል።
joule per kilogram vaporization. So we will need to calculate the heat energy required for this change in 3 stages. 3 ስቴጅ አለው ብያችሁ የለ መጀመሪያ ላይ 25 ነበረ ከ25 እስከ 100 2 ከ100 እስከ 125 3 ይችን ኤግዛምፕል በስነ ስርዓት ተተረዳችሁ በደንብ ነው የሚገባችሁ። የመጀመሪያው heat energy required to heat 50 kilogram of water from 25 to 100 degree centigrade አሁን ከ25 ወደ 100 ቼንጅ ስናደርግ የሚያስፈልገን ኢነርጂ ካልኩሌት እናደርጋለን። ምክንያቱም ከ25 እስከ 100 ድረስ ዋተር ነው፣ ከ100 እስከ 125 ደግሞ ስቲም ነው። ስለዚህ የውሃ በሁለት ተከፍሏል፣ ኖርማል ዋተር እና ስቲም ብለን ማለት ነው። ስለዚህ ዋተሩን ለብቻ ስቲሙን ለብቻ ልንሰራው ስለሆነ ነው። ሉክ ቻንጅንቲያችን 75 ነው። ይሄ ቻንጅንቲ ኤምሲ ቻንጅን ቴምፕሬቸር ኪዋችን ማሳችን እናስገባለን። ሲያችን የዋተር ይታወቃል፣ ቻንጁ ይታወቃል። 15750 ጁል መጣ። አንድ ኪዋን ብለን እንይዛለን። ሁለተኛ ሂት ኤነርጂ ሪኳየርድ ቱ ቦይል 50 ኪሎግራም ኦፍ ዋተር አት 100 ዲግሪ ሴንቲግሬድ። እንግዲህ 100 ዲግሪ ሴንቲግሬድ ደግሞ ውሃውን ለማፍላት የምንጠቀመው ኪው ኢዝ ኢኳል ቱ ኤምኤልቪ ላተንት ሂት ኦፍ ቫፖራይዜሽን አለ እዚህ ላይ 100 ላይ ቦይል ለማድረግ። ምክንያቱም 100 ላይ ቻንጅን ቴምፕሬቸር የለም፣ አት ኮንስታንት ቴምፕሬቸር ላይ ነው ብለን የለም እስካሁን። ስለዚህ ማስ አለን፣ ላተንት ሂት ኦፍ ቫፖራይዜሽን ኦፍ ዋተር አለን። ሶ 0.05 ኪሎ ግራም ሲባዛ ላተንት ሂት ኦፍ ቫፖራይዜሽን ኦፍ ዋተር 2,501,000 ጁል ፐር ኪሎ ግራም። ከዛ ስንት መጣ? 125,050 ጁል ኪውታችን መጣ። ቀጣይ ሶስተኛ ደግሞ ምን ለማድረግ the heat energy required to heat 50 gram of steam from 100 degree centigrade to 125 ቻንጃችን ስንት ነው? 25 ነው። ከ100 ወደ 25 ስላደገ ከዛ q mc change in temperature እንታካው 0.05 ሲባዛ ይሄው 2080 የተጠቀመው የምንድነው? የስቲም ስፔሲፊክ ካፓሲቲ ነው። ቀደም ላይ 4200 የተጠቀምነው ደግሞ የዋተር ነው። ይሄ ሌላ ስቴጅ ስለሆነ ነው። ይሄ ስቲም ነው። ይሄ አካባቢ የምንፈልገው ስቲም ነው። ኦኬ ስለዚህ ስንት መጣልን? 2600። ከዛ ኪው ቶታላችንን 3 እንደምራለን። ኪው1 ሲደመር ኪው2 ሲደመር ኪው3 ስንት ይመጣል? 143400 ጁል ያክል ወይም 143.4 ኪሎ ጁል ያክል ይመጣል ማለት ነው። ኦኬ ሶ እንደገና እዚህ ላይ ትንሽ ወሰብሰብ ስለሚል ልድገመው። የተፈለገው ይህን ሁሉ አልደግመው፣ ዋና ኢምፖርታንት የሚባለውን ነገር ነው። እንግዲህ ሂት ኢነርጂ ነው መጀመሪያ ከየት ወዴት ነው የት ላይ ነው ያለ? እዚህ ላይ 50 ግራም ኮንስታንት ነው አይቀየርም። ከ25 ወደ 125 ነው ሄደው። ስለዚህ ያለውን ቻንጅ አስቡት። ከ25 ወደ 100 ሲሄድ ቼንጅ አለ። ኦኬ 100 ላይ ቦይል የምትደረግባት ፖይንት ነች። ከ100 በኋላ ደግሞ ዋተሩ ወደ ስቲምነት ተቀይሯል። ከ100 ወደ 25 ሌላኛ ስቴት አድርገን እንሰራዋለን ማለት ነው። ስለዚህ 3 ስቴቶች አሉን። አንደኛው ከ25 እስከ 100 በስፔሲፊክ ካፓሲቲ አማካኝነት የሚሰራ፣ ሁለተኛ 100 ላይ በላተንት የሚሰራ። ላተንት ማለት ብሬክ ለማድረግ የምንጠቀምበት ኢነርጂ ያለበት ብለናል። ሁለተኛውንም ስፔሲፊክ ተጠቅመን ስፔሲፊክ አሁንም ቼንጅ አለ እዚህ ላይ ቼንጅ አለ ማለት ከ100 ወደ 200 ማን ነው ወደ 125 እየሄደ ስለሆነ ማለት ነው። ሶ እንደዛ አድርገን ሌሎች ኤግዛምፕሎችንም ስንሰራ ግልጽ ይሆናል ማለት ነው። ሶ እንግዲህ ትንሽ ወሰብሰብ ይላል ስላችሁ የነበረ ይሄን ነው። ብዙ ኤግዛምፕሎች ሌሎች አሁን እቺን በውሃም እንደ ውሃ አድርጎ ኤግዛምፕል አድርጎ አመጣት እንጂ ሌሎች ብዙ ኤግዛምፕሎች አሉ ትንሽ የሚያወሳስቡ። አስፈላጊ ተሆነ ራሱን ችሎ አንድ ቶፒክ ሰጥቼ ላቀርብ ይችላል ማለት ነው። ኮሜንት ላይ ታስቀምጡልኝ ትችላላችሁ። ኤክስፐሪመንት ቱ ዲተርማይን ዘ ስፔስ ላተንት ሂት ኦፍ ፊውዥን ኦፍ አይስ ይላል። እዚህ ላይ ኤክስፐሪመንታል የተቀመጠ ነው። እዚህ ምን ይለናል መሰላችሁ? አፓራተስ አለን
can be used to determine the specific latent heat of fusion of ice የበረዶን እንግዲህ ፊውዥን ለመፈለግ ነው። ያ ማለት ከሶሊድ ከበረዶ ወደ ውሃ የሚቀየርበት ፖይንትን ለመፈለግ ማለት ነው። a copper calorimeter and stirrer is weighted before being half filled with water ከመሞላቱ በፊት የነዚህ ማስ መታወቅ አለበት ይለናል። የአይስ እና የስቲረር ማነው የስቲረሩ እና የቤከሩ ወይም የካሎሪሜትሩ ማለት ነው። the mass of the water present in the calorimeter is then determined before the water is heated to at least 10 degrees centigrade above room temperature ይለናል። small quantity of ice are then added ተደረገ ከዛ ስቲር እናደርገዋለን። ስናማስለው ነው ወደ ውሃ የሚቀየረው። ስለዚህ until the temperature is below room temperature and all the ice has melted እስኪሆን ድረስ ማለት ነው። እንግዲህ እቺ ኤክስፐሪመንት ነች፣ በቀላሉ ተሰራ የምትችለው ኤክስፐሪመንት ነች። ስለዚህ the mass of the calorimeter, stirrer and the water is determined to find out the mass of the ice added። አሁን ይህን ኤግዛምፕል እንግዲህ ትንሽ ወሰብሰብ ሊያደርግ ስለሚችል ማለት ነው። ማስ ኦፍ ካሎሪሜትር ስንት መጣ ሲለካ 0.15 ኪሎ ግራም። ማስ ኦፍ አይሱ ስንት ዋተሩ ስንት ነው? 2 ኪሎ ግራም። ማስ ኦፍ አይስ አድድ የተደረገው ደግሞ ስንት ነው? 0.6 ኪሎ ግራም። እንግዲህ ውሃ ላይ ነው በረዶውን የጨመርነው እና አማስለን ቻንጅ እንዲፈጥር ያደረግነው ማለት ነው። ከዛ ስታርቲንግ ቴምፕሬቸሩ ኔጌቲቭ የአይሱ ማለት ነው። የአይሱ ኔጌቲቭ 10 ዲግሪ ሴንቲግሬድ ነበረ። የዋተሩ ደግሞ 49 ነበረ። አይስ ሲገባበት ወደ ስንት ተቀየረ? ወደ 20 ተቀየረ ማለት ነው ውሃው። ስለዚህ ስፔሲፊክ ካፓሲቲ ኦፍ ዋተር 4200 ተሰጥቶናል። የበረዶ ስፔሲፊክ ካፓሲቲም ሊኖረው ይገባል። አሁን ስፔሲፊክ ካፓሲቲ ኦፍ አይስ ደግሞ 2100 ነው። ስፔሲፊክ ካፓሲቲ ኦፍ ኮፐር የሚለው ደግሞ ካሎሪሜትሩን ማለት ነው 420 ነው። ስለዚህ ካልኩሌሽን እንስራ እንግዲህ ይህን ካልኩሌሽን በደንብ ካያችሁት ግልጽ ይሆንላችኋል። ሉክ መጀመሪያ ላይ heat energy absorbed by the ice and the cold water is equal to heat energy liberated from the calorimeter, stirrer and water ይላናል። አይታችኋል። አሁን መጀመሪያ ኤክስፐሪመንቱ ምን እንደሆነ በደንብ እንረዳው። copper calorimeter and stirrer is weighted before being half filled with water ከመሞላቱ በፊት ተለክቷል። the mass of the water present in the calorimeter is then determined before the water is heated to at least 10 degrees centigrade above room temperature ይለናል። አሁን እንድትረዱት ነው የደገምኩላችሁ። ስለዚህ እነዚህን ጊቭኖች አውጥተናል፣ ያሉትን ጊቭኖች እዚህ ላይ ያሉትን። ከዛ በኋላ we will use the principle here that the heat energy lost from the water and the calorimeter will go to warming and melting the ice and then warm the cold water produces when the ice melts. Heat energy absorbed by the ice and the cold water is equal to heat energy liberated from the stirrer, the water and the water ይለናል። አሁን ውሃው ላይ ነው እንግዲህ መጀመሪያ ካሎሪሜትሩ ላይ ውሃ አለ። ውሃው ላይ ምን ጨመርንበት? በረዶ ጨመርንበት። በረዶ ወደ ምን ተቀየረ? ወደ ኮልድ ዋተር ተቀየረ። አይታችኋል። በረዶ አለ፣ ኮልድ ዋተር አለ፣ ዋተር አለ። ሶስት ነገር አለ እዚህ ላይ እንግዲህ። ስለዚህ አሁን ያለውን ጠቅላላ ኢነርጂ ልንደምር ነው። ወደ ስንት ከፍሎታል? 1 2 በሁለት ነው የከፈለው። በሁለት ምክንያቱም ይሄ የመጀመሪያው ሂት ኤነርጂ አብዞርብድ ባይ ዘ አይስ ኤንድ ዘ ኮልድ ዋተር ያለውና ሂት ኤነርጂ ላይብሬትድ ፍሮም ዘ ካሎሪሜተር ኤንድ ዘ ዋተር ያልነው ማለት ነው። ቻንጅ ኢን ቴምፕሬቸር አሁን ሂት ኤነርጂ ሎስድ ባይ ዘ ካሎሪሜተር ሎስት የተደረገው በዋተሩ እና በካሎሪሜተሩ ሎስት የተደረገው ቻንጅ ኢን 49 ሲቀነስ 20 መጀመሪያ 49 ነበር። ኔጌቲቭ 10 ዲግሪ ሴንቲግሬድ ያለው በረዶ ሲቀላቀልበት ወደ 20 ወረደ ነው የሚለን ዋተሩና ካሎሪሜትሩ። ስለዚህ ቻንጁ ስንት ሆነ? 29 ኬልቪን። ሂት ኤነርጂ ሎስድ ባይ ዘ ካሎሪሜትር ማለት
Q calorimeter is equal to MC change in temperature. M ማለት የካሎሪሜትሩ ማስ፣ C የካሎሪሜትሩ C change in temperature of the calorimeter። ስለዚህ ስንት መጣ? ማሱን እንተካለን፣ ሲውን እንተካለን፣ change in እንተካና 1827 ጁል መጣ። አንድ ያዙልኝ። ሁለተኛ heat energy lost by the water። ዋተሩም ሎስት ያደርጋል እንግዲህ በረዶ ሲገባበት። Q lost of water ማለት mass of water, C of water, change in of water። 2 ኪሎ ግራም ነው ዋተሩ፣ 4200 ስፔሲፊክ ካፓሲቲ ኦፍ ዋተር አለ፣ change in 29 አለ። ስለዚህ ይሄን ያህል ጁል መጣ። So total heat energy lost by the calorimeter stirrer and water ስንት መጣ? የሁለቱ ድምር ይሄ ሲደመር ይሄ። ስለዚህ 243600 ይሄ ሲደመር 1827 ይሄ ቫልዩ እኩል ነው ስንት መጣ ማለት ነው? 245427 ጁል መጣልን ማለት ነው። Next, heat energy absorbed by the ice and the water in warming from negative degree 10 degree to ወደ 20። አሁን በበረዶ እና በውሃው መጀመሪያ በረዶ ነበር፣ ያ በረዶ ሲቀልጥ ወደ ውሃ ተቀየረ፣ ወደ ቀዝቃዛ ውሃ። ከዛ ያ ቀዝቃዛ ውሃውንም ከኖርማል ውሃው ኢነርጂ እየተቀበለ ስለሆነ በሁለቱ ይወሰደውን እንዴ heat energy required to warm the ice from negative 10 to 0። አሁንም ይሄም በስፔሲፊክ ካፓሲቲ ነው የምንሰራው፣ ምክንያቱም ከኔጌቲቭ 10 ከ10 ድረስ የሆነ ፕሮሰስ አለ። ቻንጅንቲያችን 10 ነው፣ 10 ከ0 10 መቀነስ። ከዛ Q of ice is equals to M mass of ice, C of ice ቻንጅንቲ። ስለዚህ ማሳችን የአይሱ 0.6 ኪሎ ግራም ሲባዛ በ2100 ጁል ፐር ኪሎ ግራም ከልቪን ሲባዛ በቻንጁ ዛት 10 ከልቪን ስንት መጣ? 12600 ጁል መጣል። ከዛስ አ0 ዲግሪ ሴንቲግሬድ ደግሞ ከበረዶ ወደ ሊኩዊድ ወደ ዋተር የተቀየረችባት ፖይንት ነች። እዛች ላይ ፊውዥን አለች ማለት ነው። Q melt ice is equal to MLF ማስ ታይምስ latent heat of fusion። ያ ማለት ማሱ 0.6 ኪሎ ግራም ሲባዛ latent heat of fusion of the melt the ice ማለት ነው። ስለዚህ heat energy required to warm cold water from 0 to 20 degree centigrade ደግሞ አሁን እዚህ ላይ LF ምንድነው? LFን መተካት አለብን የአይስን ማለት ነው። ጊቭን ነው ከቴብል። እዚህ ላይ ምናልባት ካልኩሌት አላደረገውም፣ ውጤቱ ይቀመጣል። ተካና ማለት ነው፣ ቁጥሩን ተኩት ከቴብል ላይ አምጣችሁ ማለት ነው። ሶ ሌላኛ ስቴፕ ደግሞ ከ0 ዲግሪ ሴንቲግሬድ ወደ 20 ከ0 ወደ 20 ሄዷል ደግሞ ኦኬ። ስለዚህ ቼንጁ 20 ነው ቼንጂንግ። ስለዚህ ዋተሩ ከ0 ዲግሪ ሴንቲግሬድ ወደ 20 የሄደበት ይሄ ምኑ ነው? የምን ዋተር ነው? ይሄው ከኔጌቲቭ 10 ዲግሪ ሴንቲግሬድ ተነስቶ 0 ከ0 ተነስቶ 20 የደረሰው በረዶ ነው። እየቀለጠ ዋተሩና ስቲረሩ ወይም ካሎሪሜትሩ ግን ከ49 ተነስቶ ነው 20 የደረሰው ወደ ታች። ሁለት አይነት፣ አንደኛው ወደ ታች ድሮፕ ያደርጋል፣ በረዶው ወደ ላይ ራይዝ ያደርጋል። ከኔጌቲቭ 10 ተነስቶ 20 ደረሰ በረዶ፣ ዋተሩ ደግሞ ከ49 ተነስቶ 20 ዲግሪ ደረሰ። ስለዚህ ዋተሩ ሎስ እያደረገ ነው፣ በረዶ ጌን እያደረገ ነው። ስለዚህ በረዶ ቀለጠ 0 ዲግሪ ሴንቲግሬድ ላይ፣ ከ0 ተነስቶ ደግሞ 20 እስኪደርስ ድረስ የሆነ ፕሮሰስ አካሄደ ማለት። ስለዚህ ከ0 እስከ 20 ያለው ደግሞ ኤምሲ ቼንጅ ኢን ቴምፕሬቸር። ስለዚህ ማስ ኦፍ አይስ ነው የምንጠቀመው። አሁንም ማስ ኦፍ አይስን ተጠቅመን ሲ ኦፍ ዋተር ኦልሬዲ ወደ ዋተርነት ተቀይሯል። እዚህ ላይ ማስ ኦፍ አይስን ለምን ተጠቀም? ማስ ኦፍ አይሱ ወደ ውሃም ቢቀየር ማሱ ኮንስታንት ነው፣ የትም አይደርስም። 0.6 ነው ማሱ፣ በረዶም ሆኖ ውሃም ሆኖ 0.6 ነው። ማስ ኦፍ ዋተር ግን ሲ ኦፍ ዋተር ለምን አልነው? ኦልሬዲ ከበረዶነት ወደ ውሃነት ተቀይሯል እንጂ ሲ ኦፍ አይስን አንጠቀምም እዚህ ላይ። ስለዚህ እናበዛለን ያለውን ቫልዩ 50900 መጣል። ሶ እዚህ ላይ የተፈለገው ማንን ነው? ላተንት ሂት ኦፍ ፊውዥን ኦፍ በረዶን ወይም አይስን እንድንፈልግ ነው የተፈለገው እዚህ ላይ። ምክንያቱም ክፍት አድርጓት ነው ያለፈ። ምናልባት ቴብል ላይ ሊኖር ይችላል፣ ግን ኤክስፐሪመንት ስለሆነ እየሰራን ያለ እዚህ ላይ ኤክስፐሪመንታሊ በዛር እየሰራን ያለን ዲተርማይን ለማድረግ ስለሆነ ማለት ነው። ሶ ይቺ ትቀመጥ
እና እዚህ ላይ heat energy absorbed by the ice and cold water is equal to heat energy liberated from the calorimeter stirrer and water እንላለን። ከዛ እነዚህ እንደምራለን ጠቅላላ 12600 ሲደመር 0.6 LF ሲደመር 50400 እኩል ነው ይሄ ቁጥር ይመጣል። LF ልንፈልጋን ነው ማለት ነው። ስለዚህ ሲምፕሊፋይ ስናደርገው ስንት መጣልን? LFአችን ይቺ አንድ ቫሪያብል ብቻ ስለሆነች እንፈልጋለን ከዚህ በኋላ 304000 ስንት 45 ጁል ፐር ኪሎ ግራም መጣልን LF ማለት ነው። ኦኬ LF እዚህ ቴብል ላይ ተሰጥቷል አልተሰጠም? የአይስ አልተሰጠም LF ኦፍ አይስ። ስለዚህ ግን በኤክስፐሪመንት ያገኘነው ስንት ሆነ ማለት ነው? LFአችን 304000 ኪሎ ጁል ፐር ኪሎ ግራም መጣልን ማለት ነው እንግዲህ። ኦኬ ስለዚህ እነዚህ እንትኖች አሉ ኤክሰርሳይሶች ምናምን ነገር አሉ። በደንብ ከተያያችኋቸው እስካሁን ያየነውን ኤግዛምፕል በደንብ ከሰራችኋቸው እጅግ በጣም ግልጽ ይሆንላችኋል። ይህን ቪዲዮ ደጋግማችሁ እዩት። ስለ ላተንት ሂት ኦፍ ፊውዥን፣ ላተንት ሂት ኦፍ ቫፖራይዜሽን፣ ኦኬ ስለ ስፔሲፊክ ካፓሲቲ ምናምን የመሳሰሉ ነገሮችን በዚህ መልኩ አቅርቤላችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁት እጅግ አድርጌ አመሰግናለሁ። ላይክ፣ ሼር እና ሰብስክራይብ ማድረግ እንዳይረሳ፣ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። በየጊዜው የሚለቀቅላችሁን ቪዲዮ ማየት ትችላላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።